ሰላም ለእናንተ ይሁን ውድ የዩቲዩብ ወገኖቼ፣ እንዴት ናችሁ? አንድ የሆነ ነገር ደግሞ ላሳያችሁ ነው። ሰሜጥ ይባላል። በትንሹ እንደ ሀገራችን እንደ እንጀራ ተጋግሮ የሚበላ ነው። መቼ ምን እንጃ፣ ይህ ነገር ሀገራችን አለ ወይስ አላውቅም። በደንብ ይዩት። ይሄ ነገር የትኛውም ሱፐር ማርኬት አለ፣ የትኛውም ሱፐር ማርኬት ሰሜጥ ይባላል። ወይም ራሳችሁ ሄዳችሁ ስትፈልጉ ታገኙታላችሁ። በዚህ አንድ ብርጭቆ አደርጋለሁ። ደግሞ ዱቄት ደግሞ በዚህ አንድ ሁለት ብርጭቆ አደርጋለሁ እና እንዴት እንደምሰራው ተከታተሉኝ። ቤኪንግ ፓውደር ታደርጉበታላችሁ። ትንሽ አንድ የሾርባ ማንኪያ ሳይሞላ ማለት ነው። ቤኪንግ ፓውደር የትንሹ። ይሄ ደግሞ እርሾ ነው፣ ካሜራ ነው የሚባለው፣ እርሾ ነው እንግዲህ። በትንሽ የበስኳር ማንኪያ ሳታበዙ በትንሹ ግማሽ ታደርጋላችሁ ማለት ነው። ከዛ ደግሞ ቫኒላም ደግሞ ታፍታላችሁ፣ እርግጠኛ ነኝ። እሱም ደግሞ ትንሽ ሳይበዛ በትንሹ እንደዚህ ታደርጉበታላችሁ። ትንሽ አንድ ማንኪያ የሾርባ ስኳር፣ አንድ ማንኪያ የሾርባ ስኳር፣ በጣም ትንሽዬ ደግሞ ጨው፣ በሾርባ ማንኪያ ትንሽ፣ በጣም ትንሽ። ከዛ ደግሞ 3 ኩባያ በዚህ 3 ኩባያ ውሃ ታደርጉበታላችሁ። ከዛ አንድ ሁለት ብርጭቆ ዱቄት ጠብቁኝ። ሁለት ብርጭቆ ዱቄት እናረጋለን። እና ሞቅ ያለ ውሃ፣ ለብ ያለ ውሃ መሆን አለበት። በጣም ለብ ያለ ውሃ መሆን አለበት። ቀዝቃዛ ከሆነ አይሰራም። 3 ብርጭቆ አይዋ። ከዛ በደንብ ትመቱትና እንደዚህ በእጅ ብቻ አይደለም፣ በማሽን ያው በማሽን ትንሽ አንድ 5 ደቂቃ ትመቱታላችሁ። በጣም ነው ደስ የሚለው። እንደምታዩት ያው በማሽን መትቼዋለሁ። በጣም ነው ደስ የሚለው በእውነት። እቤታችሁ እየሰራችሁ ሞክሩት። ስጋግረው ደግሞ አሳያችኋለሁ እንዴት እንደሚያምር። ደቂቃ ቆየ። ከ10 ደቂቃ በኋላ መጋገር ጀመርኩ ማለት ነው። እንደዚህ ነው፣ ቀጠንም ወፈርም ማለት የለበትም። እና ከዛ ደግሞ በመጥበሻ እንደዚህ ነው የሚጋገረው። በጣም ነው ደስ የሚለው። በማርም ማር ካላችሁ በማር ያው ፍጡር ቁርስ ሰዓት ለመብላት በማር ይበላል። ማር ቀብታችሁ እዚህ ሀገር ግን ማርና ዝብደ ምንድነው ይሄ ዝብደ የዚህ ሀገር ቅቤው ማለት ነው ተቀብቶ ነው የሚበላው። ማርና ቅቤ ተቀላቅሎ ሞቅ ተደርጎ ሚክስ ተደርጎ አንድ ላይ ተቀብቶ ይበላል። በማርም ይቻላል፣ በዘይትም ይሄ ዘይት ዘይቱን አለ በሱም ይቻላል። እና በጣም ደስ ይላል። ቤታችሁ ሰርታችሁ እንድትሞክሩት እንግዲህ የእናንተ ፍቃድ ነው። ይኸውላችሁ በጣም ደስ ይላል። እቤታችሁ ጋግራችሁ ተጠቀሙ። ግን ስትጋግሩት ጋዙን ቀነስ አድርጋችሁ እንዳይቃጠል፣ ውስጡ ቡኒ መሆን አለበት። በጣም ነው ደስ ይላል። ከዛ እንደዚህ ይኸውላችሁ ቅቤና ማር ነው
እንደዚህ ይሞቅና እንደዚህ ይሆናል። ውሃ ደግሞ እንደዚህ እየረሰረሳችሁ ምናምን መመገብ ማለት ነው። ይመቻችሁ።